አለይኩም ወራህመቱላሂ ወበረካቱ ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ኢንሻአላህ ፈጣይር እንሰራለን ማለት ነው። እዚህ ላይ ትንሽ ለማሳየት ያህል ነው እንጂ ትንሽ የነም ሰራው። እዚህ ላይ ዱቄት አለኝ። ከዛ ሐሊብ ኒዶ ጨምራለሁ፣ ወተት ፓውደር ማለት ነው። ስኳር ጨምራለሁ፣ አንድ ጫው ጨምራለሁ፣ ካሜራ ጨምራለሁ፣ ዘይት ጨምራለሁ። ከዛ ወዶችዬ ውሃ እየጨመር እናቦካለን ማለት ነው። ዛሬ የምንሰራው ፈጣይር ደግሞ በቺዝ እና በዛተር ነው ኢንሻአላህ። ሁሉንም ጨርሼ ልመለስ። ዶቺ በደንብ እንደምናወቀው ማለት ነው እናሸዋለን፣ እንደናገር ማለት ነው ቆንጆ እንደሆነልን። እሽቾ ልመለስ። ወጥ እየጨርሻለሁ ማለት ነው። ሲቦካለን ከአንድ ሰዓት በኋላ እንመለሳለን። እዚህ ጋር ደግሞ ዛተር አለ። እዚህ ዛተሩ ላይ የወይራ ዘይት እንጨምርበታለን ማለት ነው። ቢስሚላህ አሁን ሊጡን እናደራጃለን ማለት ነው። ኢንሻአላህ ይሄንን አጥብቻለሁ። እዚህ ላይ ነው ማረገው። ሊጡ ራሱ ቆንጆ ሆኖ ቦክቶልናል ማለት ነው። ቆራርጣለን። እንግዲህ ውዶች አሁን እንዳመጣለን ማለት ነው። ቢስሚላ ይበቃል። ሁሉንም እንደዚህ እንጨርሳለን ማለት ነው። አሁን እዚህ ላይ ጣዋችንን አድርገናል ማለት ነው፣ መጥበሻችንን። ከዛ ሊጣችንን እዚህ ላይ እናደርጋለን ማለት ነው። እንደዚህ እናደርጋለን ውዶች፣ እንደዚህ ይሆንልናል። ከዛ እንገለብጠዋለን ማለት ነው። እንደዚህ ሲሆንልን እንገለብጠዋለን። ከዛ የምንፈልገውን ቺዝ፣ እኔ ለምሳሌ አሁን መጀመሪያ ላይ ቺዝ ነው የማረግበት። ይህንን ይመስላል። ትንሽ እየከበሰለልን በኋላ እንገለብጣለን ማለት ነው። ቪዲዮቶች ይህንን እንደዚህ እንገለብጥና እንደዚህ እናደርገዋለን ማለት ነው። እየበሰለ ነው። እሳቱን በጣም በዝቅተኛ ደረጃ ነው የምናደርገው እንዳያረብን ማለት ነው። ቀስ ብሎ እንዲበስልልን ያው ይበቃዋል ማለት ነው። እንደዚህ በስሎልናል፣ እናወጣዋለን ማለት ነው። ይህን ይመስላል። ከዚህ ቀጥለን ደግሞ ሌላኛውን እንጨምራለን።
ትንሽ እንጠብቃለን። ይሄን ይመስላል። ከዛ ነው መገለብጣለን እንደቀደሙ። ከዛ ዛተር እንጨምራለን ማለት ነው። ቀድም በቺዝ በጅብና ነው የሰራሁት። ያደረኩት ደግሞ አሁን በ ይሄን ሰራለን ማለት ነው። በጣም ብዙ ከፈለግን መጨመር እንችላለን። እኔ በጣም ብዙ ማላደርገው ደዚ በቃል ሰላም ማለት ነው። ሁሉንም ጨርሻለሁ ማለት ነው። ኢንሻአላህ አሁን ሌላኛውን ጨምራለሁ ማለት ነው። አሁን እዚህ ላይ ከላይ እንትን ብሎልናል፣ ሳንገለብጥም ማረግ እንችላለን ማለት ነው። እንግዲህ ውዶችዬ ይሄንን ይመስላል። ቆንጆ የሆነ የቁርስ አሰራር ነው። ቀለል ያለ ለመስራትም ቀላል ለሆዳችንም ቀለል ያለ ነው ማለት ነው። ስሩና ቀመሱት፣ ተወዱታላችሁ። ቪዲዮዬ ከተመቻችሁ ሰብስክራይብ፣ ላይክ፣ ሼር አስተያየታችሁን ከታች አስቀምጡልኝ ማለት ነው ውዶችዬ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።